ሰላም ውድ ዋይፋይ ፍስኩል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ ፒስ? እኔ ደህና ነኝ። ዛሬ በአዲስ ቪዲዮ ተገናኝተናል። የዛሬው ቪዲዮችን የሚሆነው 7 ምርጥ የቴሌግራም ቦቶችን የማሳያችሁ ይሆናል። በመጀመሪያ ግን ቻናላችን ቤተሰብ ይሁኑ። ቻናላችን ዋይፋይ ፍስኩል ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ እንጀምር ቪዲዮውን። የመጀመሪያ ቦት የምጠቁማችሁ ሪዳውንሎድ ኖ ዋተርማርክ ቪዲዮ ነው። ይህ ማለት የቲክቶክ ቪዲዮዎችና የዩቱብ ቪዲዮዎችን ሊንካቸውን በመላክ ብቻ እዚህ ላይ ሊንክ ሳይኖር የሚያወርድላችሁ ቦት ነው። ቦቱ አሪፍ ቦት ነው። በመጀመሪያ ተጠቀሙት። እኔ ከዚህ በፊት ስቶፕ ስላደረግኩት ነው ሪስታርት ብየዋለሁ። እናንተ ስታርት ነው የምትሉት። ቀጥታ ሰርች ብታደርጉት ይመጣላችኋል። ከዚያ ምን ይላችኋል? ቲክቶክ እና ዩቱብ ላይ ሴንድ ሊንክ ሴንድ አድርጉልኝ፣ የፈለጋችሁትን ቪዲዮ አወርድላችኋለሁ ይላል። መሞከር እንችላለን። እዚህ ጋር እኔ ዋይፋይ ፍስኩል ላይ የሞከርኩት አለኝ። ዋይፋይ ፍስኩል ላይ የለቀቁት ስላለ እዛ ላይ መሞከር እንችላለን። ለምሳሌ ይህንን ሾርት ከዚህ በፊት የለቀቁት ሾርት ቪዲዮ ነበረ። ዋይፋይ ፍስኩል ላይ ጠይቀዋለሁ፣ ኮፒ ያደረግኩት። ከዛ እዚህ ላይ መታችሁ ፔስት ነው የምታደርጉት። ፔስት ከዛ ቪዲዮውን ያመጣላችኋል። መጀመሪያ ሰብስክራይብ ወደ ቻናላችሁ ሰብስክራይብ አድርግ ይላችኋል። ቻናል መጀመሪያ የእነሱን ቻናል ጆይን ማድረግ ይጠበቅባችኋል። ከዛ ጆይን ካደረግን በኋላ እንደገና ኮፒ ያደረግነውን ቦት እንደገና መልቀቅ አለብን። እንደገና ወደ እነሱ ፔስት አድርገን እንልክላችኋል። ከዛ ኦዲዮ ነው ወይስ ቪዲዮ ነው ብሎ ያስመርጣችኋል። እኛ የምንፈልገው ቪዲዮ ከሆነ ቪዲዮ፣ ኦዲዮ ከሆነ ኦዲዮ መምረጥ ትችላላችሁ። ከዛ ኳሊቲውን ያስመርጣችኋል። ኳሊቲው ሀይ ነው፣ ሚዲየም ነው፣ ሎው ነው። እንደየካፓሲቲያችን የፈለግነው ሀይ ብየዋለሁ እኔ። ሀይ ቪዲዮ ካፓሲቲ አድርጎ እዚህ ላይ ይልክልናል ማለት ነው። እንደምታዩት 2.1 ሜጋባይት የተለያዩ የሶሻል ሚዲያ ፕላትፎርሞች ላይ በቃ እንደዚህ አድርጋችሁ እዚህ ጋር ሴቭ ማድረግ ነው። ሌላ ምንም የለውም። በጣም አሪፍ ቦት ነው፣ ተጠቀሙበት። ተኛ ቱሩ ኮለር ቦት ነው። ቱሩ ኮለር ቦት ምንድን ነው የሚሰራው? አፕሊኬሽኑ ሳትገቡ ከቴሌግራም እያላችሁ የማታውቁት ቁጥር ሲደወልላችሁ እዚህ ላይ በመጻፍ የሰውየው ማንነት ኢሜይል እና ቁጥሩ ከኢሜይሉ ጋር ከተያያዘ ኢሜይሉንም የሚያመጣላችሁ ነው። ቱሩ ኮለር ብላችሁ ብትጽፉ ይመጣላችኋል። ከዛ መጀመሪያ ላይ ስታርት ትሉታላችሁ። ከዛ የፈለጋችሁትን ነገር እዚህ ጋር መጻፍ ነው። እኔ ለምሳሌ ስትጀምሩ መጀመሪያ ያለባችሁ ፕላስ 251 ትሉና ሳፋሪኮም ከሆነ 7 ቴሌኮም ከሆነ 9 ነው። እኔ የማላውቀው ቁጥር አንድ ቁጥር አግኝቻለሁኝ። እስኪን ሞክር ቢሰራ ከሆነ ይህን ቁጥር ገምቼው ነው። ከዛ እንደዚህ ሆኖ ይመጣላችኋል። እንደዚህ ስሙ አብድሽኩር ክንዱ ይላል። ኬሪየር ኢትዮጵያን ቴሌኮሙኒኬሽን ኮርፖሬሽን ይላል። ኢሜይል ከነ ኢሜይሉ ነው ይዞላችሁ የመጣው። እንግዲህ አሪፍ ነው ይሄ ቦት፣ ተጠቀሙበት። ነት ይዤላችሁ የመጣሁት አማሃሪክ ቴክስት ቱ ስፒች ቦት ነው። ይህም ቦት ምንድን ነው የሚሰራላችሁ? በቴክስት እያወራችሁ በቮይስ ማውራት ከፈለጋችሁ ቴክስቱን እዚህ ጋር አመጣችሁ ፔስት ታደርጉለታላችሁ። ከዛ እሱ ወደ ቮይስ ወይ በወንድ ወይ በሴት አድርጎ ያመጣላችኋል። ቀጥታ ሰርች ብታደርጉት ይመጣላችኋል። ከፈለጋችሁ ቴሌግራም ቻናል ላይ አስቀምጥላችኋለሁ። ስታርት እንለዋለን። የአማርኛ ጽሁፍ በተለያየ ድምፅ ወደ አነጋገር የሚቀይር ቦት ነው ይላል። እኔ ከዚህ በፊት ቴክስት ኮፒ ያደረግኩት ቴክስት ስለነበረ እዚህ ጋር ፔስት አድርግለታለሁ። ትንሽ ያስጠብቁናል። ከዛ ግን ቶሎ ነው የሚመጣው፣ ብዙ አይቆይም። እንግዲህ በቮይስ መልክ አድርገው ልከውንና እዚህ ጋር ከኢስላሚክ ልማት ባንክ ፕሬዚዳንት ዶክተር መሐመድ አልጃስር ጋር በመገናኘት ደስተኛ ነኝ። የሴቷ ነው። ከዛ በወንድ ከፈለጋችሁ ድምፅ መቀየር የሚለውን ነገር እንነካለን። ከዛ መቅደስ አመሃ፣ አመሃ የወንድ ነው። ያንኑ በወንድ አድርገን ይመጣልናል እዚህ ጋር አሁን። እና ሌላ ሶስት ሰከንድ ይጠብቁላችኋል። ቶሎ ቶሎ የምትልኩላችሁ ከሆነ ሮቦት ስለምትመስሏቸው አይቀበሏችሁም። ሰከንድ እንግዲህ ሞላ ይመስለኛል። መጥቷል። እንደምታዩት እዚህ ጋር በወንድ መልክ አድርገው ልከውልናል። ከኢስላሚክ ልማት ባንክ ፕሬዚዳንት ዶክተር መሐመድ አልጃስር ጋር በመገናኘቴ ደስተኛ ነኝ። በጣም ወሳኝ ቦት ነው እያስባለሁ፣ ተጠቀሙበት። ሁለተኛነት ይዤላችሁ የመጣሁት ዩቲዩብ ዳውንሎደር ቦት ነው። ይህም የዩቲዩብ ላይ የምታገኟቸውን ሙዚቃዎችና ቪዲዮዎችን ዳውንሎድ የምታደርጉበት ነው። መጀመሪያ ስታርት እንለዋለን። ከዛ የፈለጋችሁትን ሊንክ ላክ ይላችኋል። እዚህ ጋር የዩቲዩብ ሊንክ ስላለው ፔስት አድርጌለታለሁ። ከዛ ፋይሉን ቀጥታ ነው የሚልክላችሁ በራሱ ምርጫ።
عارف الميلون كواليتي مرتون الميلك اللاج عندما تايت فيديو مرتال 17 ميجا بايت كواليتي نقول نيال مالن يمي هنا جوجل ترانسليت بوت نو اپلیکیشنو كم متتقمو ازي هولاي تيليجرام لاي ساتوتو زي هم ملاك تشلالاچو بوتن مجمرا ازي گا استارت تروتالاچو كذا ويلكم تو اوفيشال جوجل ترانسليت بوت يلال ازي چي گارات نتتقمان تنقوتالاچو چانال ترانسليت لانگويج مرتلاچوال ازي ودا مندنو متقيروت يميلون نگر ينگراچوال ازي گا يتلايو بتام مزو اينو قنقوچالو ازي گا امارنگن وي يفلگاچو تنقنقو مرتاچو ممرات تشلالاچو نمشي تامين ميلو مرتوالو جود فايت لانجويج تامين يعني لانجويج هون تامين ادرجوالو معناتنو بقى يتلايو لانجويجوچن ازي گار ممرات تشلالاچو انجليزي ادرجاچو كذا مرتاچو ودا امارنگا ترانسليت ماردرج تشلالاچو بتاقومبت انا تشلالاچو يمتاوت بينج ايميج سيرچ نو يهم بينج لاي گبتاچو اوب ارتفيشال انتليجنس لاي گبتاچو امتاورو ازي گار ቴሌግራም ሳትወጡ ቢንግ በመጠቀም የትኛውም ላይ የፈለጋችሁት ፎቶ ማግኘት ትችላላችሁ ፎቶን ስታርት ትወታላችሁ በጣም ቀላል ነው ዲስፖርት ከን ሄልፕ ዩ ፋይንድ ኤንድ ሼር ኢሜጅ ላክታ እንደምታዩት እዚህ ጋር ቢንግ ስሞል ሌተር ምን ታደርጉት ቢንግ ትነና እዚህ ጋር የፈለጋችሁት ነገር ለምሳሌ ዳት ላክ ትሩክ ዳት የተለያዩ የውሻ ፎቶዎች ስለላችሁ ይመጣል እዚህ ስፔስ እንደምታዩት ዶግ የውሻ የተለያዩ የተለያዩ ፎቶዎችን ይዞላችሁ ይመጣል ተጠቀሙበት ይሄንን ሌላም ቦታ ላይም ገብታችሁ ማየት ትችላላችሁ እኔ ለምሳሌ እዚህኛው ቁጥሩ ላይ ነው የምትለው ቢንግ ትሉና እዚች ጋር መጀመሪያ አስ ቢንግ እንደተመና አከር ምሳሌ የሃከር ፎቶዎችን ይዞልን እንዲመጣ ከፈለግን ማለት ነው አከር ትላላችሁ ስለው ያደረገ ነው የሃከር የተለያዩ ፎቶዎችን እንደምታዩት እዚህ ጋር ይነጣላችሁ እዚህ ጋር ሴንድ አድርጋችሁ ሴም ማድረግ ትችላላችሁ ራሻ የሚሆነው አኒሜ AI ቦት ነው ይሄም ኦፕን AI ወይም ደግሞ የተለያዩ እንትኖችን ከመጠቀሙ ፎቶ የሚቀይሩ ወደ አኒሜሽን የሚቀይሩ ከመጠቀሙ እዚህ ጋር ቴሌግራም ቦት አለላችሁ ቦቱን ላይ ፎቶዎችን በመላክ ብቻ ፎቶዎቹ ወደ አኒሜሽን ይቀየርላችኋል ስታርት እንበለው ከዛ ይፈልጋችሁትን ፎቶ ላኩልኝናል እኛ ስኪላቲስት አይቺን ፎቶ እዚህ ጋር አለ ለቴስት እንላከው ይሄ ፎቶውን ይያላከልን ነው አሁን ላይ ፎቶውን ወደ ተለያዩ እንትኖች አኒሜሽኖች ቀይሮ ይልክልናል ማለት ነው እንደምታዩት ስልኮልናል ይሄ ፎቶውን ወደ ተለያዩ ነገሮች ቀይሩልናል በቃ በጣም አሪፍ ነገር ነው ኦፕን AI ላይ ከፍላችሁ ከመጠቀሙ MVPN ምናምን ኮኔክት ከመታደርጉ ይሄንን ቦት ተጠቀሙት ሁሉንም ቦቶች Telegram ቻናል ላይ ሊንክ አስቀምጣላችኋለሁ ወይም ደግሞ ዲስክሪፕሽን ቦክስ ላይ ምንም ቦታ ተስተምራላችኋለሁ ተጠቀሙባችሁ ቻናሉን ሰብስክራይብ ቪዲዮውን ላይክ ሼር ያደረጋችሁ ተከታታይ ቪዲዮስ ከመነገናኝ ድረስ ቻው